የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን እንድሰሙ ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ ጋብዘናል። አብራችሁን ቆዩ። ሰራዊቱ ዛሬም በበርካታ ግንባሮች ከፍተኛ ድሎችን ማግኘቱ ተሰምተዋል። ቆቦ ከተማ ከአማጺ ህወሓት ከወራት ግዞት በኋላ ነጻነቷን ለማወጅ መቃረቧ ተሰምተዋል። ወደ ጋሽና የገባው የአማጺው ሰርጎ ገብ ተጠራርጎ እንዲወጣ መደረጉ ተነግሯል። አየር ኃይል በላሊበላና ጋሽና ግንባር በአማጺው በተመረጡ ቦታዎች የተሳኩ እርምጃዎችን መውሰዱ ተገልጿል። ሰራዊቱ ታሪካዊቷን ስፍራ ላሊበላን ለመያዝ ከፍተኛ የማጥቃት እርምጃ እየወሰደ እንደሚገኝ ተነግሯል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። የህወሓት አማጺ ዛሬም በበርካታ ግንባሮች በሰራዊቱ መጠነ ሰፊ የማጥቃት እርምጃ እየተወሰደበት መሆኑ ተገልጿል። ሰራዊቱ በላሊበላ፣ በጋሸና፣ በወልዲያ፣ በሰቆጣ፣ በመርሳ፣ በቆቦ ግንባር ከፍተኛ ድሎችን ማግኘቱ ተነግሯል። ታማኝ የምንላቸው የመረጃ ምንጮች ዛሬም ትላልቅ ከተሞችና ወረዳዎች ከአማጺው ግዞት ነጻ እንዲወጡ መደረጉን እየገለጹ ይገኛል። የመረጃ ምንጮቹ በአስቸኳይ ጊዜ አዋጁ መመሪያ መሰረት ዝርዝር መረጃ ለመስጠት ባይደፍሩም ለወራት በአማጺው ቁጥጥር ስር የነበሩ ቦታዎች በሰራዊቱ እጅ መግባታቸውን ግን አረጋግጠዋል። በከበባ ውስጥ ገብቶ የሚገኘው የአማጺው ተዋጊ አሁንም በሰልፍ እየወጣ እጅ እየሰጠ እንደሚገኝም ተነግሯል። በዛሬው ዕለትም በሰሜንና በደቡብ ወሎ ግንባር አማጺው ላይ በተወሰዱ የማጥቃት እርምጃዎች በሺ የሚቆጠር የቡድኑ ተዋጊ እጅ መስጠቱና መማረኩ ተሰምተዋል። ከዚህም በተጨማሪ አማጺው ሲፈረጥጥ ጥሎት የወጣ ታንክ፣ መድፍ፣ ዙ 23 ዲሽቃ፣ ስናይፐር፣ ሌሎችም በርካታ ከባድና ቀላል መሳሪያዎች በሰራዊቱ እንደተማረከ ተገልጸዋል። በዛሬ ሁለት በተለያዩ ግንባሮች አማጺው ጠንካራ የማጥቃት እርምጃ እየተወሰደበት ይገኛል። በተለይም ደግሞ በራያ ቆቦ፣ በወልዲያ፣ በሰቆጣ፣ በመርሳ፣ በላሊበላ፣ በጋሸና ግንባር ሰራዊቱ ከፍተኛ ድሎችን ማግኘቱ ተሰምተዋል። በቆቦ የአማጺው ኃይል በዛሬ ሁለት በአየር በምድር ከፍተኛ ድምሰሳ እንደተፈጸመበት ለማወቅ ተችሏል። ቡድኑ የተዘጉ መቀሌ የሚያደርሱ መንገዶችን ለማስከፈት ቢፍጨረጨርም በሰራዊቱ ድባቅ ተመቶ በርካታ ተዋጊው ተማርኮና ቁልፍ ቦታ ተነጥቆ እየፈረጠጠ ይገኛል ተብሏል። መከላከያ ልዩ ኃይል፣ ሚሊሺያና ፋኖ እንዲሁም ህዝባዊ ሰራዊቱ በአሁኑ ሰዓት ቆቦ ከተማን ሙሉ በሙሉ ለመጠቅለል መቃረባቸው ተገልጿል። የቡድኑ ከባባድ ምሽጎቹ ተሰብረዋል፣ ቁልፍ ቦታዎችንም ተነጥቀዋል። ይህን ተከትሎም በአሁኑ ሰዓት ከተማዋን ለቆ በመፈርጠጥ ላይ እንደሚገኝም ለማወቅ ተችሏል። አማጺው በቆቦ ከተማና ዙሪያዋ በድጋሚ ዘረፋ መፈጸሙ የተገለጸ ሲሆን ንብረቶቹን ይዞ እንዳይወጣ ለማድረግ ከፍተኛ እርምጃዎች እየተወሰዱ ይገኛል ተብሏል። የአካባቢው ህብረተሰብም በመደራጀትና በመታጠቅ የዘረፈውን ይዞ በሽሽት ላይ የሚገኘውን የአማጺውን ተዋጊ መንገድ ላይ እያስቀረው እንደሚገኝ ተገልጿል። አየር ኃይል በቆቦ ግንባር በድሮን በፈጸመው የማጥቃት እርምጃ በርካታ የቡድኑ የጦር ሜዳ መሪዎችና ተዋጊዎች እንደተደመሰሱም ለማወቅ ተችሏል። የአየር ጥቃቱ የተፈጸመው የአማጺው አመራር ተዋጊውን ሰብስቦ ምክር በሚሰጥበት ጊዜ ነው ተብሏል። በሌላ በኩልም አየር ኃይል በድጋሚ በላሊበላ የተሳኩ የአየር ድብደባዎችን መፈጸሙ ተሰምተዋል። በድሮን በተፈጸመው የማጥቃት እርምጃ በርካታ የቡድኑ ከባድ መሳሪያዎችና ወታደራዊ ተሽከርካሪዎች ወደ አመድነት መቀየራቸው ተነግሯል። እግረኛ ሰራዊቱም የአየር ሽፋን እያገኘ በፈጸመው የመልሶ ማጥቃት እርምጃ ገዥ የሆኑ መሬቶችን ከአማጺው መንጠቁ ተገልጿል። ቡድኑ በአሁኑ ሰዓት የሰራዊቱን የተባበረ ጠንካራ ክንድ መቋቋም ተስኖት
እየፈረጠጠ እንደሚገኝ ተገልጿል። አማጺው ለሶስተኛ ጊዜ ወደ ላሊበላ ከገባ በኋላ በነዋሪው ላይ አይነተ ብዙ ግፍ እየፈጸመ መሆኑም ተሰምተዋል። በተለይም ወጣቶች ላይ የሌሎች አካባቢ ሽንፈቶችን መበቀያ እንዳደረጋቸው ተሰምተዋል። ይህ በእንዲህ እንዳለ ወደ ጋሸና ለመግባት ጥረት ያደረገው የአማጽ ኃይል ለወሬ ነጋሪ ያለመትረፉ ተገልጿል። መከላከያ ልዩ ኃይል፣ ሚሊሺያና ፋኖ የአማጽው የተራረፈ ኃይል በመልቀም ላይ መሆናቸው ተሰምተዋል። ሰርጎ የገባ ኃይል ያለ ሌላ አቅሙን አሟጦ በመጠቀም አካባቢውን ላለመልቀቅ ተፍጨርጭሮ የነበረ ቢሆንም የሰራዊቱን ጠንካራ ምት መመከት ተስኖት ፈርጥጧል። በአሁኑ ሰዓት ጋሸና ሙሉ በሙሉ ለማለት በሚያስደፍ ፍር መልኩ በሰራዊቱ እጅ እንደሆነች ተነግሯል። ቡድኑ ቁጥር ሁለት መቀለ ብሎ የሚጠራት ጋሸናን መልሶ ለመያዝ ያደረጋቸው ጥረቶች በጀግናው ሰራዊት ሙሉ በሙሉ ከሽፈዋል። በጋሸና ግንባርም አየር ኃይል በተዋጊ ጀቶቹ ጠንካራ የማጥቃት እርምጃዎችን መፈጸሙም ተሰምተዋል። በዚህም ጥቃት በርካታ የቡድኑ ተዋጊና መሳሪያዎች ድባቅ መመታታቸው ተገልጿል። በሌሎቹም ግንባሮች ሰራዊቱ ከፍተኛ የተባለ ድል በማግኘት ሂደት ላይ መሆኑ ተሰምተዋል። በመርሳ አማጺው ትጥቁን እያንጠባጠበ እየፈረጠጠ ይገኛል። በወልዲያም ቡድኑ በሰራዊቱ አይቀጡ ቅጣት እየተቀጣ እንደሚገኝ ተነግሯል። በሰቆጣ ግንባርም ከፍተኛ ውጊያ በመደረግ ላይ ይገኛል ተብሏል። በሌላ የመረጃ ጊዜ ተጨማሪ የግንባር መረጃዎችን የምትሰም ይሆናል። ወደ ሌሎች መረጃዎች ስናልፍ አማጺው በትላልቅ ከተሞች የፈጸመው ዘረፋና ውድመት ዝርዝር ሪፖርት መውጣቱ ተገልጿል። በኮምቦልቻና ደሴ ብቻ ከ30 በላይ ፋብሪካዎች ላይ ውድመትና ዘረፋ ፈጽሟል ተብሏል። አማጺው ቡድን በኮምቦልቻና ደሴ ከተሞች በቆየባቸው ቀናት ውስጥ ከ30 በላይ ፋብሪካዎችን ማውደሙንና መዝረፉን የኢንዱስትሪ ሚኒስቴር አስታውቋል። የኢንዱስትሪ ሚኒስቴር ዴታ አማካሪ አቶ ጳውሎስ ባረጋ እንደገለጹት የህወሓት ቡድን ለቀናት ይዟቸው በነበሩት የአማራ ክልል ኮምቦልቻና ደሴ ከተሞች ብቻ ከ30 በላይ ፋብሪካዎች ላይ ውድመትና ዘረፋ ፈጽመዋል። ቡድኑ በከተሞቹ በሚገኙ የጨርቃጨርቅ፣ የኬሚካል፣ የማኑፋክቸሪንግ፣ የተለያዩ አግሮ ኢንዱስትሪ ፋብሪካዎች ላይ ከፍተኛ ጉዳት አድርሰዋል። በዚህም በርካታ ንብረት ከመውደሙ ባለፈ በሺዎች የሚቆጠሩ ዜጎችን ያለ ስራ አስቀርተዋል ብለዋል። አማጺው ከፋብሪካዎቹ ውድመት በተጨማሪ በኮምቦልቻ ደረቅ ወደብና ተርሚናል ላይ ከፍተኛ ዝርፊያ መፈጸሙም ተገልጿል። በዚህም መውሰድ ያልቻለውን ማውደሙ ተገልጿል። በደረቅ ወደብና ተርሚናሉ የነበሩ የደንበኞች ንብረቶችን የያዙ ከ250 በላይ ኮንቴነሮችም ሙሉ በሙሉ ተዘርፈዋል። በቀላሉ መውሰድ ያልቻላቸው ንብረቶችና ማሽነሪዎችንም እንዳይጠቅሙ አድርጎ አውድሟል ሲሉ ገልጸዋል። እንደ አቶ ጳውሎስ ገለጻ በቡድኑ በተዘረፉት ከ250 በላይ ኮንቴነሮች ውስጥ በብዛት ለሀገራዊ ፕሮጀክቶች ጥቅም የሚውሉ የኢንዱስትሪ ጥሬ ዕቃ ግብዓቶች፣ የምግብና የሕክምና ቁሳቁሶች እንዲሁም ሌሎችም ሸቀጣሸቀጦች እንደነበሩ ተገልጸዋል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በሰሜን ኢትዮጵያ ካሉ 3 ደረቅ ወደብና ተርሚናሎች አንዱ የኮምቦልቻ ደረቅ ወደብና ተርሚናል አንዱ መሆኑንም አቶ ጳውሎስ ተናግረዋል። የተነግ ቡድን ለሀገሪቱ ወጪ ገቢ ንግድ መቀላጠፍ ከፍተኛ ጥቅም የሚሰጠውን ደረቅ ወደብ ሙሉ በሙሉ መዝረፉ የቡድኑን አጥፊ ባህሪ በግልጽ ያሳየ መሆኑንም ተናግረዋል። የኮምቦልቻ ደረቅ ወደብና ተርሚናል ለበርካታ ዜጎች የስራ ዕድል የፈጠረና በየዓመቱም እንደ ሀገር ከ50 ሚሊዮን ብር በላይ ገቢ የሚያስገኝ እንደነበረም ጠቁመዋል። የኢትዮጵያ ኢኮኖሚ ሞተር በመሆኑም የገቢና ወጪ ምርቶችን በመደገፍ ከፍተኛ አስተዋጽኦ የሚያበረክት ደረቅ ወደብ እንደነበረም ገልጸዋል። የወደሙት ፋብሪካ ባለቤቶችም ሰብአዊ ጉዳት ደርሶባቸው ያለ ስራ ለተቀመጡ ሰራተኞቻቸው ደሞዝ እየከፈሉ መሆኑንም ተናግረዋል። በሌላ መረጃ
ዩኔስኮና የዓለም ጤና ድርጅት የህወሓትን ጥፋቶችን እንዲያጋልጡ ኢትዮጵያ መጠየቋ ተሰምተዋል። በውጭ ጉዳይ ሚኒስቴር የዓለም አቀፍ ድርጅት ዳይሬክተር ጀኔራል አቶ ዮሴፍ ካሳይ ዩኔስኮና የዓለም ጤና ድርጅት ኃላፊዎች ከሆኑት ዶክተር ዩሚኮ ዩኮዚኪና ዶክተር ባኦሪማ ሳምቦ ጋር ተወያይተዋል። በውይይታቸው መንግስት ሁለቱ ተቋማት አማጺዋት በትግራይ አማራና አፋር ክልሎች ውስጥ በሚገኙ ቅርስ እና የጤና መሠረተ ልማቶች ላይ ያደረሰውን ጉዳት በቸልተኝነት ማለፋቸው የኢትዮጵያ መንግስትን እንዳሳሰበው ገልጸዋል። ዳይሬክተር ጀኔራሉ ዓለም አቀፍ ማህበረሰብ ህወሓት ያደረሳቸው ዝርፊያና ጥፋቶችን አለማውገዙ ቡድኑን ለተጨማሪ ጥፋት አነሳስቶታል ሲሉም ተናግረዋል። ኢትዮጵያ የተባበሩት መንግስታት መስራች መሆኗን ያወሱት አቶ ዮሴፍ ተቋማቱ ስራቸውን በገለልተኝነት እንዲያከናውኑና በቡድኑ አማካኝነት ስለደረሱ ጉዳቶቹን በግልጽ ይናገሩ ዘንድ እንደምትጠብቅ ማሳስበዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።